ሰላም የቻናላችን ተከታታዮች እንደምን አላችሁ? 2.5 ፖፑሌሽን በሚለው ሴክሽን ውስጥ what factor influence the size of populations የሚለውን ርዕስ ይዘንላችሁ ቀርበናል። እንደተለመደው ቻናላችንን ሰብስክራይብ፣ ላይክ ኤንድ ሼር ማድረግ እንዳትረሱ። what factor influence the size of populations የሚለውን ርዕስ ከመጀመራችን በፊት ሃቢታት ምን ማለት እንደሆነ ላስታውሳችሁ። Habitat ማለት the part of an ecosystem, የኢኮሲስተም ፓርት ነው, where number of a particular species live in a particular time ማለት ነው. ሌላው geographical range ስንል ምን ማለታችን ነው? Geographical range is the part of the earth's surfaces where members of a particular species live. እነዚህን ኪወርዶች ካየን ምን አይነት ፋክተሮች ናቸው የፖፑሌሽናችንን ሳይዝ አፌክት የሚያደርጉት? As we said, population is all the individuals of a certain species in a certain habitat at a certain time. ከዚህ በፊት በሰራነው ቪዲዮ እንዳየነው population ሲባል ሁሉም ኢንዲቪጁዋሎችን ማለትም certain species of all individuals in a certain habitat in a certain time መሆኑን አይተናል። ስለዚህ anything which influence these numbers clearly affect the size of the population. Generally ሶስት ፋክተሮች አሉ የፖፑሌሽናችንን ሳይዝ directly influence የሚያደርጉ። የመጀመሪያው ናታሊቲ ነው። ናታሊቲ ማለት በርዝ ሬት ማለት ነው። ሌላው ሞርታሊቲ ነው፣ ዴዝ ሬት። ሌላው ማይግሬሽን ነው። ማይግሬሽንም በሁለት ልንከፍለው እንችላለን፣ ኢሚግሬሽን ኤንድ ኢማይግሬሽን በማለት። ኢሚግሬሽን ማለት ሞመንት ኢንቱ ሲሆን out of the area ደግሞ ኢማይግሬሽን ነው። ወደ አንድ ኤሪያ ሙቭመንት ማድረግ የኦርጋኒዝሞች ወይም ፖፑሌሽኖች ሙቭ ሲያደርጉ ኢሚግሬሽን ስንለው፣ out of some ኤሪያ ደግሞ ወደ ሌላ ቦታ ከሆነ ኤሪያ ሲወጡ ደግሞ ኢማይግሬሽን ነው። ኢማይግሬት አደረጉ ይባላል፣ ኢሚግሬት አደረጉ ይባላል። ስለዚህ እነዚህ በርዝ ሬት ናታሊቲ የምንለው፣ ዴዝ ሬት ሞርታሊቲ የምንለውና ማይግሬሽን ማለትም ኢሚግሬሽን ኤንድ ኢማይግሬሽን ዳይሬክትሊ የፖፑሌሽናችንን ሳይዝ አፌክት የሚያደርጉ መሆናቸውን መረዳት ያስፈልጋል። ሌላው ናታሊቲ ኤንድ ሞርታሊቲ አር ክሊርሊ ሊንክድ ኢን ዜር ኢንፍሉዌንስ። እንዴት ነው ናታሊቲ እና ሞርታሊቲ ክሊርሊ የፖፑሌሽንን ሳይዝ ኢንፍሉዌንስ ከሚያደርገው ነገር ጋር ቀጥታ የሆነ ሊንክ ያለው? ለምሳሌ if natality exceeds mortality, በርዝ ሬቱ ከዴዝ ሬቱ ከበለጠ ምን ይሆናል ብላችሁ ታስባላችሁ? ስለዚህ ማለት ምን ማለት ነው? more are born than die ማለት ምን የሚሆን ይመስላችኋል? ስለዚህ the population number will be increased. ከሚሞቱት የተወለዱት እየበዙ ከመጣ የፖፑሌሽን ነምበሩ ይጨምራል። ሌላው if mortality exceeds natality, ያ ማለት more die than are born ከሆነ የሚሞቱት ከሚወለዱት ከበለጠ the population number will be decreased ነው። ሌላው if mortality and natality are equal, death rate እና birth rate ደግሞ እኩል ከሆነ the population number will be remain the same ማለት ነው። እነዚህን ነጥቦች ካየን ሌላው በተመሳሳይ መንገድ immigration and immigration are linked in their influence. እንዴት ነው immigration እና immigration ደግሞ ወይም በአጠቃላይ migration የምንለው እንዴት ነው ሊንክድ የሆኑት? ለምሳሌ if immigration exceeds immigration, ያ ማለት more enter than leave, the population number will be increased because ወደ አንድ particular area የሚሰደዱት ወይም ሙቭ የሚያደርጉት ከበለጠ
ኢሚግሬሽኑ ከበለጠ ከዛ ኤሪያ ደግሞ የሚወጡት ካነሰ የፖፑሌሽን ነምበሩ ይጨምራል። ለምሳሌ ወደ ኢትዮጵያ ከተለያዩ ዓለማት ሙቭ ያደረጉ ሰዎች የሂውማን ፖፑሌሽን ወደ ኢትዮጵያ ቢገቡና ከኢትዮጵያ ደግሞ የተወሰኑ ሰዎች ወደ ሌላ አገር ቢሄዱ ኢትዮጵያ ውስጥ ያለው ፖፑሌሽን ይጨምራል። ወደ ሀገራችን ውስጥ የሚገቡ በዝተዋል፣ ከሀገራችን የሚወጡ ስላነሱ። ሌላው ኢሚግሬሽን ኢፍ ኢሚግሬሽን ኤክሲድስ ኢማይግሬሽን ሞር ሊቭ ካደረገ ዛን ኢንተር the population number will be decrease። የሀገራችን ህዝብ በሙሉ እየወጣ ወደ ውጭ ቢሄድ ምሳሌ ነው። ወደ ሀገራችን የሚመለሰው ካነሰ የሚገባው ካነሰ የአንድ ሀገር ፖፑሌሽን ይቀንሳል። ሌላው ይህ ማለት በሌሎችም ኦርጋኒዝሞች ነው ኮንሲደር የምታደርጉት። when we are talking about population any individual of a particular species or certain species ስለሆነ እኔ በሂውማን ቢንግስ ብቻ ምሳሌ ስለሰጠው ነው። ሌላው if immigration and immigration are equal ወደ አንድ ኤሪያ የሚገባውና ከአንድ ኤሪያ የሚወጣው እኩል ከሆነ the population number will remain the same። ስለዚህ በእነዚህ ሁኔታዎች natality rate and mortality rate and immigration እና immigration population size influence እንደሚያደርጉ መገንዘብ ያስፈልጋል። ሌላው other factor influence mortality and natality they influence how quickly a population increase in size or decrease in size. These factors can be divided into main categories. ምን ማለት ነው? ሌሎች ፋክተሮች አሉ ሞርታሊቲ እና ናታሊቲ ሬትን ሞርታሊቲ እና ናታሊቲን ኢንፍሉዌንስ የሚያደርጉ እነዚህ ምንን ኤክስፕረስ ያደርጋሉ? how quickly a population increase or a population in size increase or decrease ኢንፍሉዌንስ ያደርጋሉ። እነዚህ ፋክተሮችን በሁለት ከፍለን እናያቸው እንችላለን። እነዚህ ፋክተሮች ሞርታሊቲ እና ናታሊቲን ኢንፍሉዌንስ የሚያደርጉ ናቸው። እነዚህ ሁለት ካታጎሪዎች ባዮቲክ ፋክተር and abiotic factor እንላቸዋለን። ባዮቲክ ፋክተር ማለት the effect of other organism of the same species or different species ነው። አንድ ህይወት ያለው ኦርጋኒዝም በሌላው ህይወት ባለው ኦርጋኒዝም ላይ የሚፈጥረው ኢፌክት ነው። በተመሳሳይ ስፒሺስ ሊሆን ይችላል፣ በዲፈረንት ስፒሺስ ሊሆን ይችላል። ይህ ባዮቲክ ፋክተር የምንለው ህይወት ያላቸው ነገሮች ተጽዕኖ የሚፈጥሩት ማለት ነው። ሌላው አባዮቲክ ፋክተር የምንለው አለ። ይህ አባዮቲክ ፋክተር ነን ሊቪንግ ፋክተር ነው፣ ኢንቫይሮንመንታል ፋክተር ነው። ይህ the effect of the factor in physical environment ነው። ለምሳሌ ላይት ሊሆን ይችላል፣ ቴምፕሬቸር፣ ካርቦን ዳይኦክሳይድ ኮንሰንትሬሽን፣ ኦክሲጅን ኮንሰንትሬሽን፣ ፊዚካል ስፔስ የመሳሰሉት the non-living factor or environmental factor abiotic factors ይባላል። biotic factor ግን the effect of other organism of the same species or different species is biotic factor ይባላል። እንዴት ነው biotic factors influence የሚያደርጉት የሚለው ነው እንመልከት። some of the main biotic factors are what are the main biotic factors? የመጀመሪያው predation ነው። predation ማለት the presence of carnivore ስጋ በል እንስሳቶች መኖር። these አዳኞች ናቸው፣ ፕሪዲያተር ናቸው። በፕላንት ስንመጣ ደግሞ ፕላንትን የሚመገቡ herbivore መኖር። በፕላንትምና በአኒማሎቹም ላይ አዳኝና ታዳኝ ስለሚኖር predation principle ስላለ ይህ ባዮቲክ ፋክተር ነው ማለት ነው። ስለዚህ አንበሳ ሌሎቹን እንስሳት አድኖ ሲበላ፣ ሰው ካርኒቨርም ሄርኒቨርም ስለሆነ ስጋም አትክልትም ስለምንበላ እንስሳቶችን እያረር ስንበላ በፖፑሌሽንስ ኦፍ እነዚህ የበግ የፍየል የበሬ ፖፑሌሽንን ኢንፍሉዌንስ እያደረግን ነው ማለት ነው። ሌላው herbivores አትክልቶችን ተመጋቢዎች የሆኑ እንስሳቶች እነሱም በእነዚህ ፕላንትን ተመጋቢ የሆኑ herbivores በፕላንቱ ፖፑሌሽንስ ላይም የራሱ የሆነ ኢንፍሉዌንስ እንፈጥራለን ማለት ነው። ሌላው ዲዚዝ ነው። ኢንፌክሽን በማይክሮ ኦርጋኒዝም can reduce the productivity and may be fatal።
በማይክሮ ኦርጋኒዝም ኢንፌክትድ መሆን ፕሮዳክቲቪቲን ይቀንሳል፣ ገዳይም ሊሆን ይችላል፣ ሞርታሊቲም ሊያመጣ ይችላል። ሌላው ባዮቲክ ፋክተር ኢንትራስፔሲፊክ ኮምፒቲሽን ይባላል። ይህ ኢንትራስፔሲፊክ ኮምፒቲሽን ምንድን ነው? ኮምፒቲሽን ቢትዊን ሜምበርስ ኦፍ ዘ ሴም ስፒሺስ፣ ተመሳሳይነት ባላቸው ስፒሺዎች ኮምፒቲሽን በሚኖርበት ጊዜ ኢንትራስፔሲፊክ ኮምፒቲሽን፣ ይህም አንዱ ባዮቲክ ፋክተር ነው። ሌላው ኢንተርስፔሲፊክ ኮምፒቲሽን ደግሞ አለ። ይህ ኮምፒቲሽን ቢትዊን ሜምበርስ ኦፍ ዲፈረንት ስፒሺስ፣ ተመሳሳይ ስፒሺዎች ኮምፒቲሽን በሚኖራቸው ጊዜ ኢንትራስፔሲፊክ ኮምፒቲሽን ነው። ሌላው ደግሞ ኮምፒቲሽን ቢትዊን ዲፈረንት ስፒሺዎች ደግሞ ኢንትራስፔሲፊክ ኮምፒቲሽን ነው። እነዚህ በአጠቃላይ ባዮቲክ ፋክተርስ ይባላሉ። ይህ the way in which biotic factor can affect the population growth are summarized in table 2.5. እንዴት ነው እነዚህ ባዮቲክ ፋክተሮች የፖፑሌሽንን ግሮዝን አፌክት ያደርጋሉ የሚለው በቴብል 2.5 ሰመራይዝድ ሆኗል። እሱም በሂደት እናያለን ማለት ነው። ኢንትራስፔሲፊክ ኮምፒቲሽን ማለት ምንድን ነው የሚለውን እንይ። Intraspecific competition ማለት the competition between members of the same species for some resources, especially food in the habitat ነው። ተመሳሳይ ያላቸው ስፒሺሶች ለሪሶርስስ especially ለፉድ ሪሶርስ ኮምፒቲት ሲያደርጉ ነው በአንድ the same habitat ላይ እየኖሩ ማለት ነው። ለምሳሌ ጂፕሲ መዝ caterpillars infected gypsy maize caterpillars infested much of southern New England on the west coast of the USA in the summer 1980. እነዚህ gypsy maize caterpillars ኢንፌስቴሽናቸው በሳውዘርን ኒው ኢንግላንድ ወይም ዌስተርን ኮስት ዩኤስኤ ላይ በሰመር ጊዜ በጣም ይበዛሉ። ማች ሆነው በጣም ብዙ ሆነው ይራባሉ። እነዚህ ተመሳሳይ ያላቸው በብዛት የሚራቡ እነዚህ ጂፕሲ መዝ ካተርፒለርሶች ኢንፌስትድ ስለሚራቡ አንዱ ባንዱ ላይ እርስ በርሳቸው ኢንተርስፔሲፊክ የሆነ ኮምፒቲሽን ይኖራል። ቢኮዝ ሁሉም ብዛታቸው እየጨመረ ቢሄደ ቁጥር ለምግብነት የሚጠቀሙት ሪሶርስ ዘ ሴም ስለሆነ ከተወሰነ ጊዜ በኋላ የሚመገቡትን ነገር ስለሚያጡ ፕሮዳክቲቭ መሆን አይችሉም። ኤጋቸው ላይ ያደረጉ አይባዙም ማለት ነው። ነገር ግን እነዚህ ጂፕሲ መዝ ካተርፒለርስ የሚባሉት especially በሰመር ታይም ላይ ማች ኢንፌስቲፋይድ ይሆናሉ። ማች ኢንፌስት በብዛት ተራብተው እናገኛለን ማለት ነው። በብዛት ተራብተው እናገኛለን። ምን ማለት ነው? ነገር ግን ሰመሩ ያለፈ ሲመጣ መጀመሪያ የነበረው ኢኒሻል infestation was quite low የሆነ ይመጣል። መጀመሪያ ሰመር ላይ የነበረው የፖፑሌሽናቸው ደንሲቲ ቀስ በቀስ ግን low density እየሆነ ይመጣል። ስለዚህ allowing most of the caterpillars to metamorphosis into adult ምክንያቱም metamorphosis ስቴጃቸው አለ አይደለ? ኤግ የነበሩት ወደ ላርቫ እየተቀየሩ ፑፓ የሆነ ወደ አደልት እየሆኑ ብዙ አደልቶች ስለሚኖሩ አደልቶች በጣም እየበዙ ስለሚመጡ አደልቶቹ ደግሞ ሜት ያደረጉ እንቁላል ላይ እየተደረገ ብዙ ማስ several hundred eggs nearly every tree in the region ይኖራል ማለት ነው። ነገር ግን ሰመሩ ያለፈ ይመጣና in the following spring በሚመጣበት ጊዜ
ሁሉም እንቁላሎች ሃሽድ ይሆኑና ሁሉም ወደ ካተርፒለር አደልት ካተርፒለር ተቀይረው ሁሉም አደልት ካተርፒለሮች መመገብ ይጀምራሉ። ስለዚህ ሁሉም ፊድና ግሮ የሚያደርጉት all the trees of their leaves ነው። የዛፎቹን ቅጠል እየተመገቡ ነው የሚኖሩት ማለት ነው። ስለዚህ እነዚህ በሚሊየን የሚቆጠሩ ካተርፒለሮች ኮምፒቲት ማድረግ ይጀምራሉ ሊሚትድ በሆነው ሪሶርስ ላይ ማለት ነው። ስለዚህ ባሉት ሪሜን በሆኑ ሊቮች ላይ ማለት ነው። as a result ብዛታቸውን ሊመግብ የሚችል ሪሶርስ ይጠፋል ማለት ነው። ስለዚህ ፖፑሌሽናቸው ክራሽድ መሆን ይጀምራል። ስለዚህ very few caterpillars were able to metamorphose into adult ማለት ነው። ፖፑሌሽናቸው እየቀነሰ ይመጣል because እነሱን ሰፖርት የሚያደርግ የምግብ ሪሶርስ ማግኘት ባለመቻላቸው። ኢኒሺያል ኢንቨስቴሽናቸው ግን ሃይ ነበረ። እየቀጠለ ሲመጣ ብዙ ካተርፒለሮች ወደ አደልት በመቀየራቸው አደልት ካተርፒለሮች ደግሞ አሁንም ብዙ ኤጎች ሜት ያረጉ ብዙ ኤግ ሌይ ዳውን በማድረግ ኤጎቹ ወደ አደልት እየተቀየሩ በሜታሞርፎሲስ ሳይክል ማለት ነው። ወደ አደልት እየተቀየሩ የሚመገቡት ምግብ ዘ ሴም ስለሆነ ሚሊየንስ ኦፍ ካተርፒለርስ ኮምፒቲቲቭ ያደርጋሉ ቬሪ ሊሚትድ በሆነ ሪሶርስ። ይህ ደግሞ በሂደት ሪፕሮዳክሽናቸውን ይቀንሰዋል። የተወሰኑ ኤጎች ብቻ ናቸው ወደ አደልት ካተርፒለር መቀየር የሚጀምሩት because እነሱን ለሪፕሮዳክሽን ራሱ ሰፖርት የሚያደርግ ሪሶርስ እዛ ጋር ማግኘት ስለማይችሉ ማለት ነው። እየተሻሙ ነው የሚበሉት ማለት ነው። እየተሻሙ ነው የሚያበሉት። ስለዚህ እዚህ ጋር ፊገር 2 3 5 ማለት ጂፕሲ መዝ ካተርፒለር ፊዲንግ ኦን ኤ ሊፍ ይሄ ነው ጂፕሲ መዝ ካተርፒለር የምንለው ቅጠል እየተመገበ ነው የምናየው ማለት ነው። ስለዚህ ብዙዎቹ የተጣሉት እንቁላሎች በሰመር ወደ ኤግ ተቀይረው ቅጠላቶቹን እየተመገቡ ይኖራሉ። ነገር ግን ስፕሪንግ እየመጣ ቢሄደ ቁጥር ኖርማሊ የትሪዎች ግሪን ሊፋቸውም እየቀነሰ ይመጣል። አንደኛ የነሱ ፖፑሌሽንም ከፍተኛ ስለሆነ እየተመገቡ ሪሶርሱ ሊሚትድ እየሆነ ይመጣል። ይህ ሞር ፖፑሌሽናቸውን ሰስቴን አድርገው እንዳይቀጥሉ ያስችላቸዋል ማለት። ስለዚህ ምን ያጋጥማቸዋል? ፖፑሌሽን ክራሽ ያጋጥማቸዋል ማለት ነው። ይህ አይነቱ ምንድነው? ይህ አይነቱ intraspecific competition እንለዋለን ማለት ነው። because the same species of gypsy maize caterpillars feeding on a leaf ለዚህ ለቅጠል ሁሉም ስለሚሻሙ ኮምፒቲት ስለሚያደርጉ ማለት ነው። ነገር ግን ይህ የቅጠሉ በትሪው ላይ የሚገኘው ቅጠል ደግሞ ሊሚትድ ነው። ሌላው intraspecific competition is a major factor in controlling the populations of predators. ይህ intraspecific competition ማጆር የሆነ ፋክተር ነው የፖፑሌሽንስ ኦፍ ፕሪዲያተርስን ኮንትሮል ለማድረግ። in a typical predator and prey relationship, when the population of the prey begins to fail, there is intraspecific competition between the predators for the remaining prey, leading to a population decline. This allows the number of the prey to recover. Intraspecific competition ማጆር የሆነ ፋክተር ነው ፖፑሌሽን የፕሪዲያተር ፖፑሌሽኖችን ኮንትሮል ለማድረግ። ምክንያቱም ይሄ ፕሪዲያተርስ ማለት የሚያድኑ ናቸው፣ ፕሬይ ማለት ደግሞ የሚታደኑ ናቸው። ስለዚህ በአዳኝና በታዳኙ መካከል ያለውን ሪሌሽን በምናይበት ጊዜ የሚታደኑት ፖፑሌሽኖች እየቀነሰ በመጣ ቁጥር አድነው የሚበሏቸው ነገሮች እየጠፋ በመጣ ቁጥር ፕሬይ የሚደረጉት ነገሮች ፌል እያደረጉ በመጡ ቁጥር ታዳኞቹ there is intraspecific competition between the predators for the remaining prey.
ኢንትራስፔሲፊክ የሆነ ኮምፒቲሽን ይኖራል በማንና በማን መካከል እያደኑ በሚበሉት መካከል እርስ በርሳቸው ኮምፒቲሽን ይሆናል የራሳቸውን የሚታደን ነገር ለማግኘት ማለት ነው እርስ በርሳቸው ኮምፒቲሽን ውስጥ ይገባሉ ቢኮዝ ፕሬይ የሚደረጉት የሚታደኑት ሊሚትድ ስለሆኑ ይህ ምን ያደርጋል ፖፑሌሽናቸውን በሂደት ምን ያደርጉ ይመጣል ዲክሌን ያደርጉ ይመጣል ስለዚህ የሚታደነው ነገር እየጠፋ በመጣ ቁጥር አቅም ያለው እየተፎካከረው ያደነ ሲበላ ማደን ያልቻለው ሰርቫይቭ ማድረግ ስለማይችል እያደነ ሰርቫይቭ ያደረገው ነምበራቸው በጣም ያነሰ ይመጣል ስለዚህ እያደኑ የሚበሉት the predators by itself decline ያደረገ ይመጣል predatorሶች ፖፑሌሽናቸው ሲቀንስ እንደገና በተቃራኒው ደግሞ የሚታደኑት ሪከቨሪ ይሆኑ ይመጣሉ ምክንያቱም አዳኞቹ ዲክሌን ያደረጉ ስለመጡ ማለት ነው ሌላው there can be intraspecific competition between plants በፕላንቶችን intraspecific የሆነ competition አለ በአንድ ኤክስፐሪመንት ብናይ different numbers of sunflower seeds were planted in the same side pots different የተለያየ ቁጥር ብዛት ያላቸው sunflowerዎች ሲዶችን በተመሳሳይ ሳይዝ ፖት ፕላንት ብናረጋቸው the number of live plants per pot and the mean plant height are shown in the table 2.6a and 2.6b on the next page with an increased numbers planted there is increased intraspecific competition between the germinating seed and resulting in fewer smaller plants surviving this has application in agriculture with packets of seed of crop plants being supplied with recommended sowing densities to give maximum yields ምንድነው በጂፕሲ መዝን ካተርፒለርስ ኢንትራስፔሲፊክ ኮምፒቲሽን አይተናል ሌላው በፕሪዲያተርስ እና በፕሬ ባዳኝና በታዳኝ መካከል ያለው የኢንትራስፔሲፊክ ኮምፒቲሽን አይተናል ባዳኝና በታዳኝ መካከል መጀመሪያ አዳኞቹ የሚታደን ነገር እስካለ ድረስ እያደኑ እየተመገቡ ፖፑሌሽን ደንሲቲያቸውን ኪፕ አድርገው ይኖራሉ ነገር ግን በሂደት የሚታደነው ፕሬይ የሚደረጉት ነገሮች እያነሰ በመጣ ቁጥር ፖፑሌሽናቸው በያደኑ በሚመገቡት መካከል ኢንትራስፔሲፊክ የሆነ ኮምፒቲሽን ይጀመራል ቢኮዝ አድነው የሚበሉትን ሪሶርስ ከማግኘት አንፃር ስለዚህ አድነው መመገብ ያልቻሉት በኮምፒቲሽኑ ሰርቫይቭ ማድረግ ያልቻሉት ስለማይችሉ የሚሞቱ ይኖራሉ ማለት ነው ስለዚህ እያደኑ የሚመገቡት ፖፑሌሽን ደንሲቲያቸው እየቀነሰ ሲመጣ እንደገና ታዳኞቹ ደግሞ ፖፑሌሽናቸው እየጨመረ ይመጣል ማለት ነው ሌላው እንደ ምሳሌ በቴብል 26a እና 26b የተቀመጠው sunflower seedዎችን the same size pot ላይ ፕላንት ብናረጋቸው እና በየፖቶቹ ፕላንት የምናረጋቸውን እየቀያየርን ማለት ነው ነምበራቸውን ኢንክሪዝ ብናረገው በመካከላቸው ኢንክሪዝድ የሆነ ኢንትራስፔሲፊክ ኮምፒቲሽን ስለሚኖር between the germinating seeds ማለት ነው fewer የሆነ smaller plants maybe survive ሊያደርጉ ይችላሉ ይህ አፕሊኬሽን በአግሪካልቸር ላይ ትልቅ ጥቅም ሰጥቷል ስለዚህ ዘር በሚዘራበት ጊዜ በሆነች ኤሪያ ላይ አራርቆ መዝራት የሚባለው በመስመር መዝራት የሚባለው because በአንዲት ቦታ ላይ ተቀራርበው ዛፎች በተተከሉ ቁጥር ዘር በተዘራ ቁጥር ምን ይሆናል ለሪሶርስስ ኮምፒቲት ስለሚያደርጉ የሚፈለገውን ያክል ማክሲመም ይልድ ላይ ሰጡ ስለሚችሉ ትንሽ እየተራረቀ ቢዘራ በመስመር ቢዘሩ ኢንትራስፔሲፊክ የሆነ ኮምፒቲሽን ስለሚቀንስ ማክሲመም የሆነ ይልድ ማግኘት ይቻላል ስለዚህ በአግሪካልቸሩ ላይ ይህ ትልቅ አፕሊኬሽን አለው ይህ ግልጽ እንዲሆንላችሁ በቴብል 26a number of live plants and mean height of the plants per pot per centimeter ነው ለምሳሌ 26a የሚያሳየን number of live plants ነው time and day ያለ 7ኛው ቀን ላይ 14ኛው 21 28 35ኛው ቀን ላይ ስናይ number of seeds per pot መጀመሪያ 2 ነበር ከዛ 4 ነበር ሲዶቹ ከዛ 8 ነበሩ ከዛ 16 ነበሩ ከዛ 32 ነበሩ ይህ ደግሞ የሚያሳየን number of seeds per pot ነው times and days ነው mean height of the plant per pot ነው የሚያሳይ ሄታቸውን ነው የሚያሳይ ግሮዛቸውን ነው የሚያሳይ እዚህ ጋር የነበረው መጀመሪያ
መጀመሪያው ፖት ላይ 2 ሲድ፣ ቀጣዩ ፖት ላይ 4 ሲድ፣ ቀጣዩ ሶስተኛው ፖት ላይ 8 ሲድ፣ ቀጣዩ 16 ሲድ እና እዚህ ጋር 32 ሲድ ነበሩ ማለት ነው። የሰንፍላወር ሲድ ነበሩ። እዚህ ጋር ሁለት የነበሩት the same size ነው። ሳይዙ አንድ አይነት የሆነና the same የሆነ ሪሶርስ የተቀመጠበት ፖት ነው። ለሁሉም ለሁለትም ለአራትም ለ8ም ለ16 ለ32ም ያለው ሪሶርስ ተመሳሳይ ነው። ስለዚህ ሁለት ሲድስ ያሉት ከ7 እስከ 35ኛው ቀን ያሉት ሁለቱ ሲዶች አድገው ነው የተገኙት በቅል። አራት የነበረው 3 ሆኗል። አንዳንዶቹ በቃ በኢንተርስፔሲፊክ ኮምፒቲሽን ተወግደዋል። ሌላው 8 ነበረ። 8 የነበረበት መጀመሪያው 7 ቀን ላይ በ6 ነበር። 14ኛው ቀን ላይ 6 ነበር ስቲል ሁለቱ የሉም። ደን 21ኛው ቀን ላይ 4 እየሆነ 28ኛው ላይ ቀን 3 35ኛው ቀን ላይ 3 ቢኮዝ በኢንትራስፔሲፊክ ኮምፒቲሽን በዛት ፖት ውስጥ የሚገኘው ኒውትሪየንት ሪሶርስስ እነዚህን 8 እንትኖች ሰፖርት ማድረግ ስላልቻለ ነው። 8ቱን ሰፖርት ማድረግ ስላልቻለ ነው። ከ6 6 አሁን 4 3 3 እያለ 16 የነበሩት 7ኛው ቀን ላይ 11 14ኛው ቀን ላይ 11 21ኛው ቀን ላይ 10 ነው ብዛታቸው። 8ኛው ቀን ላይ 28ኛው ቀን ላይ 8 35ኛው ቀን 7 ስለዚህ 9 ሲዶች የሉም። ማደግ ጀምረው ነበር 11 ነበሩ። ከ11ዱ መጀመሪያ 7ኛው ቀን ላይ 5ቱ አልበቀሉም ነበር 11 በቅለው ነበር። ከበቀሉት መጨረሻ ላይ ራሱ ምን ሆኖ 4ቱ ደርቀዋል ማለት ነው። ቢኮዝ ሪሶርስ የሚገኘው ሪሶርስ ሰፖርት ስላላደረጋቸው። እዚህ ጋር 32 የነበሩት 24 7ኛው ቀን ላይ ነበሩ። 24 አሁንም 14ኛው ቀን ላይ 22 21ኛው ቀን ላይ 28 20ኛው ቀን ላይ 17 ነው። ይህ የሆነበት ምክንያት በፖቱ ውስጥ የሚገኘው ሪሶርስስ ሊሚትድ ስለሆነ በኢንትራስፔሲፊክ ኮምፒቲሽንስ ሰርቫይቭ ማድረግ አልችል ብለው ነው አውት ኮምፒቲት ይደረጋሉ። ምግቡን ይሻማሉ ማለት ነው። ይሻማሉ የተሻለ ኒውትሪየንት ያገኙ ሰርቫይቭ ያደርጉና ሌሎቹ ኤክስቲንክት ይሆናሉ ማለት ነው። እዚህ ጋር ሚን ሄታቸውን ነው የሚያሳየው 2 4 8 16 32 ነገር እዚህ ጋር ሁለት የነበሩት ሁሉም ሁለት በቂ ነው። በቃ እነዚህ ሁለት ሲዶችን ሁሉንም ኢኳሊ ምንም ሳይሆን ኤግዚስት ለሁለት ሲዶች የሚበቃ ቦታ ነበር ማለት ነው። ሪሶርሱ ለሁለት ሲዶች ብቻ ነበር የሚበቃ። አራት ሲሆን አንዳንድ እየተወገዱ መጡ። ለአራት እንኳን አይሆንም። ምክንያቱም የበቀሉት 3 ነው። 8 ሲሆን ደግሞ መጨረሻ ላይ በ35ኛው ቀን 5ቱ የሉ። መጀመሪያ 6 ነበሩ። ስለዚህ ጊዜ እየጨመረ በሄደ ቁጥር ለምግብ ይሻማልና ይህ አግሪካልቸር ላይ በመስመር መዝራትና ተራርቀው መተከል እንዳለባቸው ትልቅ ትምህርት የሰጠ ኤክስፐሪመንት ነው። ሁለቱም ብናያቸው ሄታቸው ሚን ሄታቸው ቢታይ 8.5 9.3 18.9 20.2 27.4 በጣም እድገታቸው ጥሩ ነው። ሁለት ሲል ላይ ሲሆኑ አራት ሲሆኑ 7.5 8.3 16.2 18.6 22.5 እዚህ ጋር ሄታቸው እየጨመረ ነው የመጣው። ነገር ግን አንዷ ሲድ ባክናለች። 8 ሲሆኑ 6.1 7.2 11.4 14 እየቀነሰ ነው የመጣው። ስለዚህ ሁለት ሲሆኑና አራት ሲሆኑ ሄታቸው የተለያየ ነው። በተጨማሪ የባከኑ ሲዶች መኖር መገንዘብ ያስፈልጋል። እንደገና 16 ሲሆን ወደ 5.2 እየመጣ ነው። 5.9 9.6 13.4 እና 16.3 30 ሲሆኑ 4.8 ስለዚህ because of intraspecific competition ምን እየሆነ ይመጣል ማለት ነው። numbers of live plants plus number of height of plants per pot per centimeter እየቀነሰ ይመጣል። number of ሲዱ እየጨመረ በሄደ ቁጥር ምክንያቱም ኮምፒቲሽን አለ። ይህንን ኮምፒቲሽን ተመሳሳይ ስፔሺስ ስለሆኑ ኢንትራስፔሲፊክ ኮምፒቲሽን እንለዋለን ማለት ነው። ኢንትራስፔሲፊክ ኮምፒቲሽን እንለዋለን። ሌላው በቴብል 2.5 የሚያሳየው እንዴት ነው
ባዮቲክ ፋክተር ፖፑሌሽን ግሮዝ አፌክት የሚያደርገው ይህ ፕሪዴሽን ብለናል። the presence of predator እነዚህ አድነው የሚመገቡ herbivore የምንላቸው in case of plant, carnivore in case of animal will effectively increase mortality ሪትን ስለሚጨምር reduce ያደርጋል number of population። እነዚህ disease causing organisms እንዴት ነው population size አፌክት የሚያደርጉት? disease widely spread ከሆነ mortality ወይም death rate will be increased ይሆናል። ስለዚህ population growth ምን ይሆናል ማለት ነው? slow ይሆናል። intraspecific competition ላይ competition between number of species can operate into many ways። እነዚህ the same species በሁለት መንገድ populationአቸውን reduce ሊያደርጉ ይችላሉ። አንደኛው reduce the resources to all of the population can reduce their fertility and reduce the population growth። አንደኛው ምንድነው? በጣም intraspecific competition populationአቸው መጀመሪያ በጣም እየጨመረ በሄደ ቁጥር reduced የሆነ resources ይኖራል ሁሉንም populationአቸውን ሰፖርት ለማድረግ ማለት ነው። ስለዚህ ሪሶርሱ reduce አደረገ ማለት population ምን ይሆናል ማለት ነው? fertility reduced ይሆናል። መራባት አይችልም። እና ጂፕሲ መዝላይ ያየነው ማለት ነው። መራባት አይችሉም። መራባት ካልቻሉ ደግሞ በሂደት populationአቸው reduce ይሆነ ይመጣል because populationአቸው ሰፖርት የሚያደርግ ሪሶርስ ስለሌለ። ሌላው reducing the resource to just some of the population and the other compete more effectively means that they die while the other reproduce but population growth is still reduced። ሌላው ምንድነው? ሪሶርሱ ያነሰ በመጣ ቁጥር ደግሞ እርስ በርሳቸው ኮምፒቲት ያደረጉ ኮምፒቲቲቭ ሆኖ ሪሶርስን ያገኘ መጠቀም የቻለው መመገብ የቻለው ሪፕሮዲዩስ ያደርግ ሌሎቹ ግን ዳይ ይሆናሉ ማለት ነው። ስቲል ፖፑሌሽኑ ምን ይሆነ ይመጣል? ሪዲዩስድ ይሆነ ይመጣል ማለት ነው። የሚመገቡት ነገር ሲያጡ ኮምፒቲሽን ይኖራል። በኮምፒቲሽን ውስጥ ሰርቫይቭ ማድረግ ያለገው the fittest ሰርቫይቭ አድርጎ ሪፕሮዲዩስ ያደረገ ፖፑሌሽን ግሮዙን ሲያስቀጥል በተቃራኒው ደግሞ ሰርቫይቭ ማድረግ አላደርግ ብለው ይሞታሉ ማለት ነው። ስለዚህ ፖፑሌሽን ሪዲዩስድ ይሆነ ይመጣል። ፖፑሌሽኖቹ ሪዲዩስድ ይሆኑ ሲመጡ ደግሞ እንደገና በፕሪዲሽን እና በፕሬ መካከል በፕሪዲያተር እና ባዳኝና በታዳኝ መካከል ስናይ ደግሞ ታዳኞቹ ደግሞ ፋታ አግኝተው እንደገና ምን መሆን ይጀምራሉ ማለት ነው? ሪከቨር ሊያደርጉ የሚችሉበት ሲቹዌሽን እንዳለ መገንዘብ ያስፈልጋል። ሌላው ኢንተርስፔሲፊክ ኮምፒቲሽን ነው። Interspecific competition, although competitive exclusion principle states that the two species cannot occupy the same niche, ሁለት የተለያዩ ስፒሺሶች the same niche occupy አድርገው ይህ የcompetitive exclusion principle state እንደሚያደርገው this is not ግን absolute አይደለም። the following can happen in appropriate circumstance appropriate በሆነ circumstance ሊከሰት የሚችል ሲቹዌሽን አለ። ይህ ምንድነው? one of the two species out compete the other which may die out። ስለዚህ one of the two species out competes the other which may die out። ሁለት ስፒሺሶች አንድ ቦታ ሲይዙ ለዛ ቦታ ኮምፒቲት ያደርጉና አንዱ ሊሞት ይችላል። ሌላው both species suffer a reduction as they are nearly equal in their ability to harvest the resources and the effect of the intraspecific competition for a reduced resources also come into play። ሌላ ሁለቱም ፖፑሌሽኖች ኢኳሊ ሪዲዩስ ሊያደርጉ ይችላሉ because ሪሶርስን ሃርቨስት አድርገው የመጠቀም ዲግሪያቸው እኩል ይሆንና አብሮም ኢንትራስፔሲፊክ የሆነ ኮምፒቲሽን በተጨማሪ ይኖርና እንትናቸውን ሪዲዩስ ሊያደርገው ይችላል። ሌላው the species are able to coexist ሁለቱም ደግሞ ኮኤግዚስት አድርገው ሊቀጥሉ ይችላሉ ማለት ነው። ስለዚህ ኢንትራስፔሲፊክ ኮምፒቲሽን አለ ሲባል ከሁለት አንዱ ስፒሺሶች በኮምፒቲሽን ሊቀጥሉ ይችላሉ፣ አንዱ ሊሞት ይችላል። ሁለቱም ስፒሺሶች ሪዳክሽን ሰፈር ሊያደርጉ ይችላሉ፣ ሁለቱም ስፒሺሶች ኮኤግዚስት ሊያደርጉ ይችላሉ የሚለውን መገንዘብ ያስፈልጋል። ስለዚህ ለዛሬ ያዘጋጀንላችሁ ቪዲዮ ይሄን ይመስላል። ሞር የተወሰነ ኮንሴፕትስ ኢንትራስፔሲፊክ ኮምፒቲሽን ላይ እናያለን። በዚህ ኢንትራስፔሲፊክ ኮምፒቲሽን በሚለው ርዕስ እስከምንገናኝ ድረስ እንደተለመደው ቻናላችንን ሰብስክራይብ፣ ላይክ ኤንድ ሼር ማድረግ እንዳትረሱ። እየተከታተላችሁን ስለሆነ እናመሰግናለን።